የኢትዮጵያ ሲቪክ ማህበራት ድርጅት ምክር ቤት ኢትዮጵያ አሸንፋለችና እናመሰግናቸዋለን በሚል ሐሳብ በስድስተኛው ሀገራዊ ምርጫ ለተሳተፉ አካላት የምስጋና መርሃ ግብር አካሂዷል። በመርሃ ግብሩም የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የተለያዩ የፖለቲካ ፓርቲ አመራሮች እንዲሁም የሃይማኖት አባቶችና የሲቪክ ማህበራት ተወካዮችም ተሳታፊ ሆነውበታል። መንግስት ምርጫው በኢትዮጵያ የዲሞክራሲ ስርዓት ግንባታ ውስጥ መሰረት እንዲጥል በብርቱ ሲሰራ እንደነበር የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመድረኩ ተናግረዋል። በዚህ ምርጫ በእኛ በኩል ሰላማዊ ዲሞክራሲያዊ ነጻ የሚባል ምርጫ እንዲደረግ ከፍተኛ ፍላጎት ቁርጠኝነት ነበረን፣ ትጋትም አሳይተናል። ይህ ምርጫ በኢትዮጵያውያን እይታ ሲመዘን እስካሁን ከነበረው የተሻለ ነጻ እንዲሆን አበክረን ሰርተናል። መላው የኢትዮጵያ ሕዝብም ይሄ እንደሚገነዘብ እንደሚመሰክር ሙሉ እምነት አለኝ። ኢትዮጵያውያንም ከፖለቲካ ይልቅ ሀገርን አስቀድመው ሰላማዊና ዲሞክራሲያዊ ምርጫ በማካሄድ ኢትዮጵያን አሸናፊ አድርገዋል ያሉት ጠቅላይ ሚኒስትሩ ለዚህ ስኬትም የራሳቸውን አስተዋጽኦ ላደረጉ አካላት ምስጋናቸውን አቅርበዋል። ይህ ምርጫ ሰላማዊ የሆነው በጋራ ኢትዮጵያ ታሸንፍ ብለን መወሰን በመቻላችን ነው። በዚህ ውሳኔ ውስጥ ምርጫ ቦርድ የሚባል ገና በጅምር ላይ ያለ ተቋም አይተኬ ሚና ተጫውቷል፣ ምስጋና ይገባዋል። ፍርድ ቤት ብዙ ልንሰራ የሚገባን ስራዎች እንዳሉ እንደተጠበቁ ሆነው በዚህ ምርጫ ገለልተኛ ለመሆን ጥረት አድርጓል፣ የበኩሉን ድርሻ ለመጫወትም ሞክሯል። ፍርድ ቤትም እንደዚሁ ሊመሰገን ይገባል። ባልተለመደ ሁኔታ ሚዲያዎች በርካታ ቦታ ላይ ከቅድመ ምርጫ ጀምሮ እስከ ቆጠራ ባለው ሂደት ውስጥ ላይቭ በማስተላለፍ የምርጫውን ሂደት ከያለንበት ስፍራ መከታተል እንዲያስችለን ያልነበረ እና አይተኬ ሚና ተጫውተዋል፣ ሚዲያዎችም መመስገን ይኖርባቸዋል። በምርጫው ዕለት ዜጎች በእኩለ ሌሊት ጭምር ድምጻቸውን በመስጠት የኢትዮጵያን ሀገረ መንግስት ግንባታ በምርጫ ብቻ እንዲወሰን ያላቸውን ፍላጎት አሳይተዋል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ብናነበው አብረን ብንኖር ብናየው ብናጤነው ተዝቆ የማያልቅ ጥበብ ያለውና በየጊዜው እናቀልሃለን የምንለውን ፖለቲካ አመራሮችና ሰዎች በንግግር ሳይሆን በተግባር እያስተማረ ያለ ድንቅ የሆነው የኢትዮጵያ ሕዝብ ክብር ይገባዋል። እኔ እስካሁን ባለኝ ኤክስፒሪየንስ ከእኩለ ሌሊት በኋላ ምርጫ ላይ ተሰልፎ የሚመርጥ ሕዝብ በሰለጠነውም ባልሰለጠነውም ዓለም ሰምቼ አላቅም። የኢትዮጵያ ሕዝብ ሳልመርጥ አልመለስም ብሎ ከሚድናይት በኋላ ተሰልፎ ያደረገውን ውሳኔ እና ሪፍረንደም እንደ ቀላል ማሸነፍና መሸነፍ ብቻ የምንወስደው ሳይሆን ህዝቡ እየቀደመን እኛ መከተል ያልቻልን ፖለቲከኞች እንደሆን ትምህርት የሚወሰድበት ነው። ብልጽግና ፓርቲ በስድስተኛው ሀገራዊ ምርጫ የሚያሸንፍ ከሆነም በምርጫ የተሳተፉ የፖለቲካ ፓርቲዎች ከዝቅተኛ እስከ ከፍተኛ የመንግስት መዋቅር ውክልና እንዲኖራቸው እንደሚደረግም ጠቅላይ ሚኒስትሩ ተናግረዋል። በዚህ ምርጫ ቦርድ እስካሁን የተሟላ ዜና አላወጣም። ምናልባት ግን ብልጽግና አሸንፏል ቢል ምርጫ ቦርድ ብልጽግና ሙሉ በሙሉ ምርጫውን እንዳሸነፈ አይወስድም። የኢትዮጵያ ሕዝብ እንዳሸነፈ ስለሚወስድ ከታችኛው እርከን ጀምሮ እስከ ላይኛው የአስፈጻሚ እርከን ድረስ ከሁሉም ተፎካካሪ ፓርቲዎች እንደ ተወዳደሩበት ክልልና ሁኔታ እንደ አቅማቸው መጠን በመንግስት ውስጥ በማሳተፍ በጋራ ኢትዮጵያን ለማሸነፍ በእኛ በኩል ዝግጁነት አለ። እስክንወዳደር ይቆይ ያልንበት ዋናው ምክንያት ማን በምን ያክል እንደሚደገፍ ማን የት እንደሚደገፍ ሳይታወቅ በስመ ፖለቲካ
የመጣውን ሁሉ ወደ ስልጣን ድርድር ብናስገባ አሁን ባለንበት ሁኔታ ኢትዮጵያ ለማሻገር ስለሚያስቸግር እንጂ ከብልጽግና የማያንሱ ሰዎች በየፓርቲው እንዳሉ ካለማመን አይደለም። በቀጣይ ለሀገር ሰላምና አንድነት ሁሉም አካላት በጋራ መስራት እንደሚገባቸው